ረዳት ፕሮፌሰር ፈቃዱ ጳውሎስ የሲዳማ ክልል ንግድና ገበያ ልማት ቢሮ ኃላፊ በምረቃው ላይ እንዳስታወቁት የነዳጅ አቅርቦትን ለማሳደግ መሰል አዳዲስ ማደያዎችን በማስፋፋትና ሕገወጥ የነዳጅ ዝውውርን ለመቆጣጠር በትኩረት እየተሰራ ይገኛል ብለዋል። የዛሬው ማደያ በክልላችን 32ኛ ማደያ ነው። በዳለ ወረዳ ደግሞ ሁለተኛ ማደያ ነው። በክልሉ እንግዲህ ወደ 37 መዋቅሮች ናቸው ያሉት። ከነዚህ መዋቅሮች ውስጥ ወደ 27 የሚሆኑ መዋቅሮች ማደያ የላቸውም፣ የነዳጅ ማደያ የላቸው። ስለዚህ የነዳጅ አቅርቦትን በሚመለከት እንግዲህ በተለያዩ ምክንያቶች የአቅርቦት እጥረቱ አለ። አንዱ ምክንያት ደግሞ የማደያዎቹ አለመስፋፋት ነው። ስለዚህ ማደያዎቹን በየአካባቢው እንዲሰሩ በማድረግ በማስፋፋት የአቅርቦት እጥረት እንዲፈታ ጥረት እየተደረገ ነው ያለው። የዛሬውም የዚህ አካል ነው። ከዛ ውጭም በተቀሩትም መዋቅሮች ማደያዎችን ለማስፋፋት እየተሰራ ነው ያለው። በሌላ በኩል የቤንዚን አቅርቦትና ስርጭት መመሪያ አዘጋጅተን በዛ አግባብ እየመራን ነው ያለ ነው። በዚህ ሰሞን ከሁለት ሳምንት በፊት ከነበረው አሁን በአንድ ሁለት ሳምንት ውስጥ የተሻለ አቅርቦት ነው ያለው። ሆኖም ግን በሚፈለገው ልክ ወረዳ አቅርቦቱ ተስተካክሏል ማለት አይቻልም። ስለዚህ በቀጣይነት ስራ የሚጠይቅ ነገር ነው። አቶ ባንጉ በቀለ የዳሌ ወረዳ ዋና አስተዳዳሪ በበኩላቸው ከሐዋሳ ሞያሌ በሚወስደው አስፋልት መንገድ ዳር የተገነባው የተባበሩት የነዳጅ ማደያ በአካባቢው ያለውን የነዳጅ እጥረት ችግር ከማቃለል ባሻገር ዘርፈ ብዙ ኢኮኖሚያዊ ጠቀሜታ ያለው ነው ብለዋል። ብዙ ተሽከርካሪዎች፣ ሞተር፣ መኪና በወረዳ ደረጃ እጅግ በጣም እየጨመረ እየሄደ ባለበት የነዳጅ ሁኔታ በጣም እያስቸገረ ከዚህ ህብረተሰባችን እስከ ሐዋሳ ድረስ ሄዶ ነዳጅ ፍለጋ ውሎ አቶ የሚመጣበት ሁኔታዎች ነበሩ። እነዚህ ማደያዎች በዚህ ሁኔታ እየተስፋፉ በሚሄዱበት ሰዓት በቅርበት እንደዚሁ በወረዳችን ውስጥ እዚህ ሰሜን መስቀላ በቅርበት የምናገኝ በመሆኑ ለህዝብ አገልግሎት እጅግ በጣም ከፍተኛ ፋይዳ ነው ያለው። በዳሌ ወረዳ ሰሜን መሰንቀላ ቀበሌ በ2840 ካሬ ሜትር ቦታ ላይ የተገነባው የተባበሩት የነዳጅ ማደያ ባለቤት የሆኑት አቶ ዮሴፍ የቶና ከትንሽ ስራ ተነስተው በብርቱ ጥረታቸው ለዚህ ደረጃ መድረሳቸውን ይናገራሉ። አድጌ መጥቼ የሚታይ ነገር እንዲሰራ ሚና የተጫወተ ከሲዳማ ክልል ውጭ የሆነ የኦሮሚያ ህዝብና መንግስት ምዕራብና የምስራቅ ጉጂ ዞን ልታመሰግኑኝ እወዳለሁ። ይህንን ኢንቨስትመንት ለየት ከሚያደርገው ነገር አንዱ አገራችን ኢትዮጵያ ወደ ትልቁ ግብአት ወደ ብልጽግና እየገሰገሰ ባለበት ዘመን በመሰራቱ ለየት ያደርገዋል፣ ታላቅ ድምቀት ይሰጠዋል። ቀጣይም እዛው ማደያው አጠገብ የስፔሻሊቲ ቡና ኢንቨስትመንት ላይ ተሰማርተው አገራቸውን ለማሳደግና ለበርካቶች የስራ እድል ለመፍጠር እቅድ ይዘው በመስራት ላይ እንደሚገኙም አስታውቀዋል።